ሰላም እንዴት ናችሁ? የዩቲዩብ ቻናሌ ቤተሰቦች ከማል ነኝ። ዛሬ አንድ ለየት ያለ ስራ ይዤላችሁ መጥቻለሁ። ሳምሰንግ ጋላክሲ S6 ኤጅን እንዴት አድርገን የቻርጀር ችግር ያለበትን ሳምሰንግ ጋላክሲ S6 ኤጅን እንዴት አድርገን ቻርጀር ፖርቱን እንደምንሰራ አብረን እናያለን ማለት ነው። S6 ኤጅ ይሄንን ይመስላል። ተከታተሉ። ጥያቄዎቻችሁን ኮሜንት ስራ አስቀምጡልኝ። ትንሽ የተወሰኑ ቦታዎች ፈጠን ላደርገው እችላለሁ ትንሽ ቪዲዮ ስለሚረዝምባችሁ ማለት ነው። በቀጥታ እስቲ ወደ ቪዲዮ ገብቻለሁ ማለት ነው። እንደምትመለከቱት ሙቀቱ ባላስ ባረገ ብሎር ማለት ነው። ያው ሙቀቱ እጃችን በማይጎዳ መልኩ እናነሳለን ማለት ነው። ከፈሯን እናሞቃለን። ተከታተሉ። ጥያቄዎቻችሁን ኮሜንት ላይ አድርጉ። ለቻናሌ አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረጋችሁ እንዳትረሱ። እንደምታዩት ቦርዷን አስለቅቄያታለሁ። እቺ አሁን የታችኛዋ ትንሿ ቦርድ ስትሆን እዚች ላይ
ማይክ እና ቻርጀር፣ ሆም በተኑ፣ ባክ ሌሎችንም የያዘ አንድ ነገር አለች። እዚህ ጋር ማይኩን የሸፈንኩት ነው ሙቀት ስለመጠቀም እዚህ አካባቢ ያሉ ትንንሽ ነገሮች እንዳይጎዱ እነዚህን መሸፈናቸው እንዳትረሱ። ያው ቴክኒሻኖች እነዚህን ሸፈን ታደርጋላችሁ ማለት ነው። እነዚህን ነጥፍና ሙቀት እንዳይወስዱ በቀጥታ የምንፈልገው የቻርጀር ፖርቱን ነው ነቅለን እንለጥፋለን፣ አዲስ እንቀይራለን ማለት ነው። እነዚያው ሙቀት የሚነካቸው ቦታዎች ናቸውና ፕሮቴክት እንዲያደርግ እንደዚህ ያደርጋሉ በቀላሉ ማለት ነው። እስቲ አብራችሁን ቆዩ።
እንደምታዩት ነው ስራው ወደ መጨረሻው ደርሷል ማለት ነው። ቻርጀር ቀይረናል፣ ወደ ቦታው መልሰናል፣ ማጣበቂያ አረግን፣ አሰርናት። ከ10 ደቂቃ በኋላ እንፈተዋለን ላስቲኩ ማለት ነው። እንደምታዩት እንደዚህ አድርገን ነው ቻርጀር ፖርትን የምንሰራው ማለት ነው። እንዲሁም የጥገና ዝንባሌ ያላችሁ ልጆች ሰብስክራይብ ማድረጋችሁን እንዳትረሱ፣ ተለማመዱ። እንደዚህ አይነት ቪዲዮዎችን እያያችሁ ብቃታችሁን አዳብሩ። ላለው ቻርጀራችን ሰርቷል። ከቪዲዮ ጋር አብሬያችሁ ነበርኩት። እኔ ከማል ነበርኩ።